ጌታ ኢየሱስ ክርስቶስ እኮ መልካምን ያደረገ ዞረ መልካምን ያደረገ አገለገለ ነው የሚለው እግዚአብሔር ነው የሰራው እግዚአብሔር ይዱንም ሌላውንም ማበረስ በተጠቅሞ ነው ደስ ብሎናል ከዚህ በኋላ እንደፈለክ እየተንቀሳቀስ ከጌታን ስራ ስራ ይሄው ቁልፉ ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላም ይሁንላችሁ እንደሚል እግዚአብሔር ቃል መልካም በማድረግ ከዚህ አገልግሎት ጋር ቆማችሁትን ሁሉ ጌታ ይባርካችሁ ይያልኩ በእንባና በሐዘን ፊታችሁ የቀረበውን ፓስተር ካሌብን ረዳችሁትን ሁሉ ምስጋናና ክብር ሰላም ይሁንላችሁ ላለው እንደቃሉ ለበርካታ አመታት የእግዚአብሔር ፍቅር በልቡ አንግሶ እብሮቹ ላይ ያለውን ችግር ሳያግደው ያገለገለው እግዚአብሔር በእናንተ አልፎ ይህችን የመሰለ መኪና ሸልሞታልና ክብር ለስሙ ይሁን። ዛሬ ወደዚህ ፕሮግራም እንዲመጣ ስንጠራው የኤደን የግል ፕሮግራም ስላለን አና ተካፈል ብለን እየጠራ ነው እና ይሄ ፕሮግራም እንዳለ ይሄ ነገር ለተዘጋጀላችሁ አያቁ እና ኤዱ እንዳለችው በተለያየ ቦታ እየሄደ የእግዚአብሔርን ቃል ያካፍላል ያገለግላል ግን የእግር ችግር ስላለበት ያው እንደልብ መንቀሳቀስ ስለማይችል ከአገልግሎት ብዙ ተገድቧል እና ይሄን ነገር በዚህ አጋጣሚ ነው ኤዱ ያወቀችው በኋላ ለኔም ደውላ ሰዎች እንዲሰጡ ላይቭ ተቀዳና አስተዋጽኦ አድርግስተለኝ እዚ ቢሮ ድረስ መጣ ተቀድቼ ሰዎች ይሄን ነገር ከሱ ጋር እንዲቆሙ መኪና እንዲገዙለት ቀሰቀስን በኋላ ሄዱ እግዚአብሔር እርቶት ሞልቶለታል እና ከዚህ በኋላ እንደ ልብ እየተንቀሳቀሰ የእግዚአብሔርን ቃል ያስተምራል ወንጌልን ይሰብካል አለች በኋላ ዛሬ ይሄ ነገር ተሳካ መኪናው አሁን ደጅ ቆማለች አለች እና በጣም ደስ ብሎን በነገራችን ላይ በጣም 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 ሲያንሰው ነው የእግዚአብሔርን ስራ ለሚሰራ ሰው መኪናም ትንሽ ነው ከዚህ በላይ ይገባዋል እና እኔ ኤዱ እዚህ ቸርች ይደረግ ይሄ ፕሮግራም ብላ ስደውልልኝ በትልቅ ደስታ ምክንያቱም የእግዚአብሔርን ስራ ለሰራ ሰው እዚህ ቤተክርስቲያን ውስጥ ይሄ ነገር ይደረክስትለኝ ኤዱ ምን ያለ እዚህ ቤተክርስቲያን ያላትን ክብር ነው ያየሁት ስለዚህ አንቺ እኛን ማመስገን የለብሽም እኛ አንቺን እናመሰግንሻለን እንዴ አይነት ኦፖርቹኒቲ ስለሰጠሽ ስለዚህ ፓስተር እንደው በጣም አጠር አድርገህ እስቲ ስለየውትም ስንት አመት ጌታን እንዳገለገልክ የት እንዳገለገልክ እስቲ ለጎባዩ ትንሽ ነገር ክብር ለእግዚአብሔር ይሁን ግን ከመጣው ጊዜ ጀምሮ አንድ ውስጤ ላይ ያለ መልእክት አለ ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ሃሌሉያ ምን አለኝ ጌታ እዚህ ከመጣ በኋላ የሚበልጥ ሌላ ክብር አለ አሜን ሃሌሉያ ሃሌሉያ የሚበልጥ ሌላ ክብር አለ እስቲ የሚበልጥ ሌላ ክብር አለ በሉስ በህይወቴ ላይ በሉስ የሚበልጥ ሌላ ክብር አለ በሉስ አረ ሃሌሉያ አረ ሃሌሉያ የሚበልጥ ሌላ ክብር አለ ላንተ ሌላ ክብር አለ ለዚች ቤተክርስቲያን ሌላ ክብር አለ ለፓስተር ሌላ ክብር አለ ለኤዲዬ ሌላ ክብር አለ ለናንተ ሌላ ክብር አለ ለዘማሪው ሌላ ክብር አለ አረ ሃሌሉያ ኢየሱስ ክርስቶስ ጌታ አሜን ክብር ለእግዚአብሔር ይሁን
እጅን ደገፍ ልበል ነው። እንደዚሁ ባጭሩ ፓስተር እዲዬ በጣም በእናንተ ፊት አመሰግናታለሁ አከብራታለሁ። ከዛ በፊት ግን ታላቁ እግዚአብሔርን ከፍ ከፍ አድርገዋለሁ። ያኔ ባገልግሎቴ ወደ 25 አመት አገልግያለሁ። ጌታ ረድቶኝ ግን አሁን እግዚአብሔር አስቦኛል ተመልክቶኛል ማለት ይችላለሁ። በፊትም እግዚአብሔር ያሰበኝ ነው። ባጭሩ ለመናገር ያክል በሰሜን ሸዋ ላይ ነው አገልግሎት የጀመርኩት በ81 አመተ ምህረት ማለት ነው። ባፕቲስት አዲስ ኪዳን በሚባለው እዛ ለብዙ ጊዜ አገልግያለሁ። እንደዚሁ አዲስ አበባ ለብዙ ጊዜ ካገለገልኩ በኋላ በተለያየ ቤተክርስቲያን እግዚአብሔር ራእይ ሰጠኝ። የዛሬ 6 አመት አካባቢ ፊላደልፊያ የትውልድ ባፕቲስት ቤተክርስቲያን የምትለውን እንድመሰረት ከውድ ባለቤቴ ፓስተር ጋር ከፓስተር ብሩኪ ጋር ይህን ራእይ ሰጠን፣ ወደ አገልግሎት ገባን ማለት ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ደግሞ በገጠር አውትሪች ሚኒስትሪ ነው አገልግሎታችን። በገጠር እንሰራለን፣ በሸኖ፣ በሰንዳፋ፣ በአዲስ አበባ ኮተቤ። አዲስ አበባ ኮተቤ ነው ዋና ቤተክርስቲያናችን። በዛ እየሰራን ያለን እንግዲህ ጌታ በሰዎች መካከል መልአክ ልኮ አገኘኝ ማለት ነው። ስለዚህ አንድ ነገር ልበራችሁ፣ ብዙ ፕሮግራም እንደረስት እኔን ያገኘኝ ጌታ እናንተን ያገኛችሁ፣ እኔን ያየኝ ጌታ እናንተን ያያችሁ፣ እኔን የተመለከተ ጌታ እናንተን ይመለከታችሁ፣ እኔን ያከበረ ጌታ እናንተን ያከብራችሁ። እግዚአብሔር ያከብራል፣ እግዚአብሔር ይወዳል፣ እግዚአብሔር ከፍ ከፍ ያደርጋል። በጣም ከአይምሮዬ በላይ ስለሆነ ሰርፕራይዝ ስለሆነ እኔ ሌላ ፕሮግራም ነው የመጣሁት። ይህን እንደሆነ አላወኩም ነበረ፣ ፕሮሰሱን ፕሮግራሙን ባቀም ግን ሌላ ፕሮግራም ተነግሮ የመጣሁት ሰርፕራይዝ ሆኛለሁ። እዲዬ ምን እንደምን አላውቅም። እግዚአብሔር ይባርክሽ። ያው በቃ እግዚአብሔር ነው የሰራው። እግዚአብሔር ሄዱንም ሌላውንም ማህበረስ በተጠቅሞ ነው። ደስ ብሎናል። ከዚህ በኋላ እንደፈለክ እየተንቀሳቀስ ከጌታን ስራ ስራ ይሄው ቁልፉ። ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የኤልሮኢ ፕሮግራማችን ነው። በሀገር ውስጥና በተለያየ ሀገራት ላይ ሆናችሁ የምትከታተሉ ሁሉ ሰላምታችን በእያላችሁበት ይድረሳችሁ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። እንደምትመለከቱት የተወደዱ ሁለት ፓስተር ባልና ሚስቶች በዳርና በዳር አስቀምጫለሁ። እግዚአብሔር ያደረገውን ነገር ደግሞ እግዚአብሔር ራሱ ልናመሰግነው በዚህ ተገናኝተናል። ስለዚህ በጣም ደስ ብሎን ነው ዛሬ የተገናኘነው። ፓስተርዬ ባለፈው ያው በእንባ ነበረ ፊት የቀረብ ነው። አንዳንድ ጊዜ ሰዎች በተለያየ ሁኔታ ውስጥ ያልፋሉ። በሚያልፉበት ሰዓት ደግሞ ሰው የሚፈልጉባቸው ጊዜያቶች አሉ። እግዚአብሔር ቢሆንም የሚሰራው እግዚአብሔር የሚሰራው በሰው ነው እና አንዳንዴ ሰው ደግሞ ራሱን አሳልፎ ካልሰጠ ያለውን ካልሰጠ በጣም ሰዎች ሲያለቅሱ ሲያዝኑ ይታያል። በየቤቱ ብዙ ቤት ውስጥ ስለሚሄድ በቃ መድረስ ብንችል ማገዝ ብንችል ግን ከዛ የተሻለ ነገር መሆን ይችላል እና ዛሬ ደግሞ እግዚአብሔር ስለሰራው ነገር በጣም በደስታ በዚህ ተገናኝተናል። ጌታ ይመስገን። አሜን። እንግዲህ ያቺ የተገናኘንባት ጉዳይ መኪና ናት። ከዚህ በፊት ተነጋግረናል ፓስተር፣ ምናልባት አሁን አሜሪካ ነገር በአውሮፓ በተለያየ ቦታ ላይ ሆነው ፕሮግራማችንን የሚያዩ ሰዎች አሉ። በዛ ሀገር ላይ ያው የበለጸገ ሀገር ስለሆነ መኪና ኢሹም አይደለም። ወደኛ ሀገር ግን ስትመጣ ደግሞ በጣም ልትንቀሳቀስበት የሚገባ አንተ ደግሞ ካለብህ ችግር የተነሳ መኪና በጣም ያስፈልግበት ሁኔታ ላይ ነበርክ። በጣም እንደዛ ሆነ እየተንቀጠቀጥክ እየሄድክ ታገለግል ነበር። በጣም ጌታ ደግሞ ሰው አይደለም። በጣም እግዚአብሔር መልካም ነው ይቆጣልና
እቺን የመሰለች ቆንጆ መኪና ሸልሙዋል። አሜን። ስለዚህ አብረውን የቆሙ ሰዎች ብዙ ጊዜ በመስጋና ከሰዎች ጋር እንደዚህ ፕሮግራም ድጋሚ ምንሰራበት ምክንያቱ ምንድነው? ሰዎች የዘሩት ዘር መብቀሉን እንዲያዩ፣ ቀጣይ የሚቀርቡ ሰዎች ደግሞ ሲኖሩ ለነሱ ለማገዝ ልባቸው እንዲነሳሳ ያደረግነው ነገር እንደው ጠፍቷል ብለው ሳይያስቡ በደስታ ነገሮችን እንዲያረጉ ደግመን እንገናኛለን እንጂ ማስተዋቂያ ማደለም ሾው ማደለም ሚከፍለው ጌታ ስለሆነ እኛ ክፍያችን ከጌታ ነው። ግን ደግሞ ከሰዎች ስለሆነ ለምንን ጠይቀን እናረጋው ነገ ደግሞ ለሌሎች ሰዎች ልባቸው እንዲነሳሳ ነው። እስቲ እንደው ፓስተር የምንደው ምትለን አንተ? አዎ እንግዲህ በርግጥ አሁን እዛ በመጀመሪያው ቀረጻ ላይ ተመልካቾቻችን ያው አይታችሁኝ ጥሩ ምላሽ ብዙ ሰዎች ሰጥተውኛል ከተለያዩ ዓለማት ሀገር። እግዚአብሔር ተመስገን ይሁን። አሜን። ሁለት በረከት ይሁንልኝ። አንደኛ ያው የምፈልገውን እግዚአብሔር ሰጠኝ መኪና ተቀብየበታለሁ። ሁለተኛ ደግሞ ወንድሞቼን እህቶቼን ያወቁበት በተለይ መሳት ፋት ሚባሉ በአሜሪካ ሀገር ሰዎች በጀርመን ሀገር ፋሲል ስቲል ነው ይደውልልናል። ያቅሙንም ያው ያካፍለናል ያድርግልናል። ፋቲም እንደዚሁ ከአሜሪካ ሀገር እንደዚሁ ከኮሎራዶ ደግሞ ሄለን ምትባለች በጣም ብዙ ነገር መንፈሳዊ አገልግሎት እንዲበረታ ምትመክረኝና ብዙ ሰዎችን እነዚህ ለምሳሌ ተቀስቀዋቸው እንጂ እነ ጎይቶም ከጀርመን ሀገር እንደዚሁ እነ ከአሜሪካ ሀገር ሌሎችም ከተለያዩ ዓለማትና ከኢትዮጵያ ውስጥ የሚደውሉልኝ ስቲናው ወንድሞች እህቶችን ያፈራውበት ትልቅ ፕሮግራም ስለሆነ እግዚአብሔር ይባርከ ይሁን። አሜን። በዚሁ ፓስተር ልጅ እንግዲህ ብዙዎቻችን እናቃታለን ያው ያውቁሻል ብዙዎች እና በጣም እግዚአብሔር ደግሞ በጣም የገረመኝ አንቺን ለኛ በረከት አርጎ ሰጥቶሻል። እና በአሜሪካን ሀገር ያለችው ሚሚዬን ሚተስፋይን በጣም ምንም ሳታውቀኝ ምንም ሳላውቃት ስለኔ ጎፈንድ ላይ የምታስተዋውቀውን አድቨርታይዝ የምታደርገውን ነገር አይቼ በጣም ነው ስለሚተስፋይ በጣም እግዚአብሔርን ማመሰግነው። ባንቺ በፓስተር ኤሊ በኩል ነው አወኳት። ስለሰሙ እጅግ አድርጌ እግዚአብሔርን አመሰግናለሁ። ግን እዚህ ጋር በጣም የሚገርመው ነገር ምን ልመሰክር የፈለኩት ምንድነው እግዚአብሔር አምላክ ይሄንን የመኪና ፕሮሰስ ጠይቀዋለሁ። ከ2008 አካባቢ ጀምሮ መኪና ያስፈልገኛል። ለምን በእግሬ እንደልብ ስለማል ሄድ ድግን ደግሞ አገልግሎቱም ደግሞ ሰፊ ነው። እግዚአብሔር እንዳገለግል አለቀቀኝም። ደግሞ ካለቀቀኝ እግዚአብሔር የሆነ ነገር ማድረግ አለበት ማለት ነው። ስለዚህ ጠየቅኩት ባለቤቴ ብሮኬ ብዙ ጊዜ እንትረኛለች አንድ ሰው ነው የሚያሰሰው እግዚአብሔር ትረኛለች እግዚአብሔር አንድ ሰው ነው የሚሰጥህ እና በተለያየ መንኩ ሄጅ ነበርን። ግን እግዚአብሔር ባርካት ማዓዛ የምትባል በረከታችን ሆናለች። እሷም እኛ ቸርች ሰኞ ሰኞ ትመጣ ነበር። እንደዚሁ እንጸልይላት ነበር በጸሎት ብር የተገናኘው እና እሷ ላንቺ ነገረችሽ እንደዚሁ ደግሞ አንቺ ደወልሽልኝ ስትደውልኝ እኔ እውነት አልመሰለኝም። ለምን አንቺ ቢዚ ነሽ ብዙ ስራ አለብሽ ብዙ የሚዲያ ሰው ስለሆንሽ በቀላሉ ማንም ሰው ሊያገኝሽ አይችልም ካለብሽ የስራ ክትትልና ጫና ምክንያት። ነገር ግን በጣም ደግሞ የገረመኝ ገጠር ይላል ማለትሽ ነው። ሸኖ አገልግሎት ባለሽ ክራውድድ ሰዓት ሄደሽ ሸኖ አገለገልሽ እና ቸርቻችን ለማሳየት ብቻ ነበር አላማችን እንጂ ስለመኪና አላሰብንም ነበር። መንፈስ ቅዱስ ደግሞ አሳሰበሽ። ከዛ በኋላ እግዚአብሔር እጅግ አድርገን ነው እኛ መሰገነው። እግዚአብሔር በእርግጥ ከኛ ጋር አለ ማለት ነው። ጸሎትን የሚሰማ አምላክ ነው ማለት ነው። አልኩ ያው አንቺም እግዚአብሔር ይባርክሽ ፓስተር ኤሊ የእውነቴን ነው የምልሽ። በጣም በጣም ነው ሳንቺ እግዚአብሔርንም አመሰግነው። የብዙዎች ተጎጆች እናት ደራሽ እህት አርጎሻል። ስለዚህ ይሄ ትልቅ በረከት ነው ፓስተርዬ። እና ምን እንደምን አላውቅም አይምሮ ይበላል ነው። እና የሚገርመኝ ደግሞ ምንድን ነው እዚሁ አፕሪሼት ለማድረግ ነው አንቺንም እግዚአብሔር ይባርክሽ። ጥላት የትኛውም ያክል ደስ ላይለው ይችላል፣ ክፉ ሰዎች ደስ ላይላቸው ይችላል። በጣም የሚገርመኝ ፓስተር ኤደን ስታገለግለን ከልብሽ ነው ማለት ስደውልሽ በደስታ መስልኩ የምትመልሸው በአክብሮት ነው ለሰዎች ሁሉ የምትመልሽላቸው። ያ ሁሉ ብሶት አንቺ ጋር ሲመጣ አንድ ቀን እንኳን እነሱ እንዲከፉ ወይም ደግሞ አንቺ ጊዜ እንኳን ባይኖርሽ
በቃ የሳክሽ ኢንጆይ አርገሽን ነውና ትሪትመንትሽ በጣም ነው። እግዚአብሔር ይባርክሽ፣ አሜን። ዘመንሽ ይባረክ። በተረፈ ባጭሩ ለመናገር ምንድነው የተደረገልኝ ስጦታ? በጣም ወገኖች ትልቅ ስጦታ ነው ለኔ። እውነቴን ነው የምለው፣ ከአእምሮ በላይ ወንጌልን አብሮኝ እየሰሩ ነው። አሁን ትናንትና እኔ ሸኖ ሄጅ መጣሁ፣ ሰንዳፋ ሄጅ መጣሁ። ባለፈውም ሳምንት በአንዳንድ ጊዜ በቃ እየሄድኩ ስራዬን እየሰራሁ መጣሁ፣ ስራዬን እየሰራሁ ጉዳይን እየፈጸምኩ መጣሁ። ይሄ በዚህ ሁሉ በመንገድ ውስጥ እየሄድኩ የማስበው እኔ በዚህ ሚኒስትሪ ውስጥ ሰቆሙ ሰዎች ምን ያክል ቀላል ነገር እንዳይደለ፣ አንደኛ በቃ በወገኖች እንድኮራ። ለካ ወንድሞች አሉኝ፣ እህቶች አሉኝ። እኔን ባያውቁኝ እንኳን ስለ እግዚአብሔር ብለው ስለ ወንጌል ብለው ያደረጉትን ሰዎች እያሰብኩ ነበር እና በጣም ደስተኛ ሆኛለሁ። በጣም ደግሞ የሚገርመው ረቀቅ ያለ መኪና ነው ጌታ የሰጠን። በጣም ደስ የሚል ቆንጆ መኪና የ2014 ሞዴል። በዚህ ኢትዮጵያ ውስጥ ገበያ ላይ ቢገመት እንግዲህ ወደ 1.7 አካባቢ የሚደርስ በዋጋ ቢተመን ማለት ነው። ይሄን ያደረገው ማለት ነው የንጉስ ልጅ ስለሆንኩ ነው። አሜን። ኢየሱስ ከኔ ጋር ሳለ፣ እግዚአብሔር ከኛ ጋር ሳለ ነው። አሜን። እግዚአብሔር ነው ይሄን ያደረገው እንጂ በራሴ ያው ምንም አልችልም። ምንም እጅ ላይ ያለው ወንጌል ነው። ወንጌል ያገለግ እጅ ላይ ያለው ወንጌል ግን በረከት ሲሆን አየሁ ማለት ነው። የተለያዩ ሰዎችን ሰጠኝ። ወንጌል ያድናል። አሜን። ወንጌል ይታደጋል። አሜን። መጽሐፍ ቅዱስን ሰዎች ሲያነቡ ከመጽሐፍ ቅዱስ ጋር አብረው ሲሆኑ ጌታ ኢየሱስ ክርስቶስ አዳኝ መሆኑን አውቀው የዳኑ ሰዎች ሁሉ በዚህ እንዲበረቱ፣ ወይም ደግሞ እግዚአብሔር የለም የሚሉ ሰዎች እንኳን ቢኖሩ እግዚአብሔር አለ። እግዚአብሔር ጸሎትን ይሰማል። ጸሎታችን በእርግጥ ሰማ። ለምን ወንጌል ከእጃችሁ አይጥፋ፣ መጽሐፍ ቅዱስ ከእጃችሁ አይጥፋ። ስለ መጽሐፍ ስለ ወንጌሉ እግዚአብሔር ስለ ቃሉ የታመነ ነገር ያደርጋል እንጂ ከመጽሐፍ ቅዱስ ውጭ ሌላ ሀብት የለኝም፣ ሌላ ግንባታ የለኝም። ያው የተጠራውበት ስለሆነ ነው። እና በተጠራንበት ስንመላለስ ደግሞ እግዚአብሔር ልክ አያሳፍረን። እና ፓስተር ልጄ እግዚአብሔር አምላክ እንወዳለን። አሜን። እግዚአብሔር ሰው ነህ። አሜን። እግዚአብሔርን በታማኝነት ስታገለግሉት እግዚአብሔር ደግሞ እኛን ልብ አነሳሳ። አሜን። የትውልዱን ልብ አነሳሳ። እውነት ነው። አሜን። እውነት በዚህ አጋጣሚ በጣም አመሰግናችኋለሁ። በተለያየ ሀገራት ላይ ለታመሙ ሰዎች የሚረዱ አሉና፣ አንዳንድ ጊዜ መኪና ሲባል ቅንጦት የሚመስለው ሰው አለ፣ የባሰበት ሰው አለ ብሎ የሚያስባለ፣ ለዛ እጃቸውን ያዝ ያረጉም ሰዎች አሉ። ግን የሚገርም ስናወራ የእግዚአብሔር ጊዜ እንደሆነ የእግዚአብሔር መንፈስ እንዳዘዘ ስንናገር እንደገና መልሰው ካላቸው እየተቆረሱ ያርገናል። አሁን እጃችን ላይ የለም ግን ይሄ በረከት አያምልጠን፣ ይሄ በረከት አያምልጠን እያሉ እንደዚህ በቃ አስሬ ሊንኩን የምልክላቸው ሰዎች ነበሩ። እዩት የእግዚአብሔር ሰው ነው እባካችሁ እያልኩኝ ሲዘናጉ እና ግን በቃ ምላሻቸውን አድርገው ከዚህ በረከት ጋር ተካፋይ ሆነዋል። ደስ ሌላቸው ይገባል። እሺ ፓስተርዬ፣ በጣም ደስ የሚል ነገር ነው የነገርከን። እንኳን እግዚአብሔር ነገሮችን አፈጠነልህ። ይሄ በጣም ጥቂት ነገር ነው። ሰማይና ምድርን የሞላ ጌታ ሌላ ማድረግ ይችላል። እንግዲህ በጥቂቱ የጀመረ ደግሞ በብዙ እግዚአብሔር እንደሚጨርስ አምናለሁ። በርታ በርታ ነው ማለት ወደው። በዚህ አጋጣሚ እንግዲህ ተመልካቾቻችን እየተከታተሉን ይገኛሉ። ብሩ የተወሰነ ከደረሰ በኋላ መሀል ላይ ቆሞ ነበር እንዳልከው። ሚሚ ተስፋዬን እያመሰግንክ ነበር። በጣም ነው መወዳት ቤቴ ተስፋዬ። ሚሚ የእግዚአብሔር ሴት ናት። በብዙ አቅጣጫ አብራን ትቆማለች። አሁንም ላመሰግናት እፈልጋለሁ። ምክንያቱም ሁል ጊዜ ሌሊት ሁሉ በተኛችበት እንደውላለሁ፣ በመሀል አወራታለሁ። ከሌ ታሟል፣ የታመመ ሰው ነው ለምታወሪ ትለኛለች። እና እሷም ሸክሙ ስላለባት እዛ የምትሰማው አለ፣ በየአቅጣጫው ሰዎች የሚነግሯት አለ። ከዛ እኔም ደግሞ በመሀል ተጨምሬ እንደው ሚሚዬ የኔ እናት እላታለሁ። እና አብራን የቆመች እህት ናት። በአንተ አገልግሎት ብቻ ሳይሆን በጣም ሰዎች ሲታመሙ ሲደክሙ የተወሰነ ብር ኢትዮጵያ ከተሰበሰበ በኋላ ብዙውን ስራ እግዚአብሔር በእሷ እየሰራ አይቻለሁ። ጌታ ኢየሱስ ዘመኗን ይባርክ፣ ዋጋዋን ይክፈላት፣ ልጆቿን ይባርክ፣ ጉልበቷን ያበርታ። ጌታ ይህ አገልግሎት ቀላል አይደለም። አንዳንድ ጊዜ እግዚአብሔርም እንደሚሰራብህ ሰይጣንም ደግሞ ሲሰራ አይወድም። እግዚአብሔር ሲመሰገን ስለማይወድ ብዙ የሚያደክሙ ነገሮች ሊያጋጥሟት ይችላሉ። ግን በጣም እንወድሻለን ሚሚዬ፣ በርችልን። ይሄ ትልቅ አገልግሎት ነው።
ትልቅ አደራ ነው ልላት ፈልጋለሁ። ሌላ ወንድማችን ተክሉ በካናዳ የሚኖር ወንድማችን ነው። እሱም ደግሞ ነገር ያለው አንተ ብዙ በዛ ስላል ተከታተልካቸው ብዙ አላወቃቸውም፣ ግን አብረውኝ ላንተ ብቻ ሳይሆን ለሌሎችም የታመሙ ሰዎች ላይ እንደዚህ በቃ ሰዎችን በማነሳሳት የእግዚአብሔርን ቃል በመንገር ጌታ ደግሞ በጣም እየተጠቀመበት ይገኛል። እሱም በካናዳ እግዚአብሔር ዘመንን ይባርክ። ቤተሰብን ትውልድን ማለት ፈልጋለሁ። የጌታ ባሪያ ሀብታሙ እግዚአብሔር ዘመንን ይባርክ። አንተ መልካም ሰው ነህ። ወንድማችን አባይ ነህ። እሱም ደግሞ እንደዚህ በጥበብ እግዚአብሔር የሚጠቀምበት ሰው ነው። እንደዚሁም ደግሞ ወንድማችን አክሊሉ በቀደም ቸርች መጥቶ ነበረ። እሱም ደግሞ እንደዚሁ ሰዎችን በማነሳሳት የእግዚአብሔርን ስራ የሚሰራ ሰው ነው። ጌታ ኢየሱስ ይባርከው። እንግዲህ ሁሉንም ጠርቼ አልዘልቀውም፣ ብዙ ነን። እንደዚህ የምንቀባበልና የእግዚአብሔርን ስራ የምንሰራ ብቻችንን አይደለንም። ጌታ ያብዛላችሁ፣ ያበርታችሁ፣ ለሌሎች መቆም ምክንያት ያርጋችሁ፣ ለሌሎች መነሳት ምክንያት ያርጋችሁ። እንቅልፍ የሚያጡ አሉ በሰው ችግርና፣ እግዚአብሔር ጸጋውን ያብዛላችሁ። በጣም እንወዳችኋለን ማለት እወዳለሁኝ። ፓስተር ያንቺ ደግሞ የምትይን ነገር ይኖራል መቼ ማመስገን እንደምትፈልግ ያውቃለሁ። የዛን ጊዜም ስትናገሪ ስለነበረ እግዚአብሔር አምላክ የተባረከ ይሁን። ስለዚህ ፕሮግራም ስለ ፓስተር ኤዲ ፕሮግራም እግዚአብሔርን እናመሰግናለን። እንግዲህ እግዚአብሔር መልካም ነገር አድርጎልናል። ይህ መልካም ነገር ከእግዚአብሔር ዘንድ ነው። እግዚአብሔር ደግሞ በወንድሞች በእህቶች ተጠቅመው መልካምን ነገር አድርጎልናል። መጀመሪያ ፓስተር ኤዲዬ ላመሰግን እወዳለሁ። እግዚአብሔር አምላክ ዘመንሽን ይባርክ። እንዲሁ ለበረከት ሁኚ። አሁንም እንዲሁ እግዚአብሔር አምላክ እንደተናገረ ለአብርሃም እንደዚሁ እንደባረከው ለበረከት ሁን እንዳለው እኔም ምለው ነገር ለበረከት ሁኚ፣ ለትውልድ ሁሉ የምትተርፊ ሁኚ። ለዚህ ነገር እጃቸውን ያበረቱ ሁሉ እግዚአብሔር አምላክ ይባርካችሁ እንላለን። ከካናዳ ወንድማችን ደረጀ፣ ከአሜሪካን ሀገር ወንድማችን እንደሽ፣ ሌሎችም በጣም ብዙ ስማችሁን እንኳን ባንጠቅስም በጣም ብዙ ሰዎች ለዚህ ነገር እጃችሁን አበርታችኋል። ይህን ደግሞ በፍሬ አይታችሁታልና እግዚአብሔር ይባርካችሁ እንላለን። ለበረከቱን የዘራችሁት ዘር ይበቅላል። ሌላው የምለው ነገር ምንድን ነው? እግዚአብሔር በአመታትና በዘመናት መካከል እየተናገረውን ይፈጽማል። ለእኛ ብዙ ጊዜ ለፓስተር ጌታ መኪና እንደሚሰጠው ከአምስት ዓመት ከሰባት ዓመት በፊት ይናገረው ነበረ። ምንም በሌለበት ያው መንጃ ፈቃድ አወጣ እና የታል ታዲያ ጌታዊ መኪናው እያልን ጌታን እንጠይቀው ነበረ። መጨረሻ መሀል ላይ ደግሞ ከእንትን አወጣን ከመንግስት የነጻ ያለቀረጥ ያው የእሱን አወጣን። እሱን ደግሞ ይዘን ብዙ ነገር ብዙ መንገድ ተጓዝን። ብዙ አመት ያለ ቀረጥም ቢሆን ገንዘብ ያስፈልጋል። ያንን ለማግኘት ደግሞ ብዙ ነገር ላይ እንሄድ ነበር። እግዚአብሔር ግን እኔ በዚህ ጉዳይ አንድ ሰው አስነሳለሁ ነበር የሚለን፣ ደጋግሞ ይናገረናል። እኛም ደግሞ መጸለይ ጀመርን። እግዚአብሔር እንደተናገረው አደረገ። እግዚአብሔር የተናገረውን ያደርጋል። ምክንያቱም እግዚአብሔር እውነተኛ አምላክ ነው፣ ቅን ፈራጅ ነው። እግዚአብሔር በዘመና መካከል ማንንም አይጥልም። ለእግዚአብሔር ቤት ነው እኛ የምንሮጠው፣ እግዚአብሔር መንግስት ነው ስራችን። ሌላ የምንሰራው የለም። በእግዚአብሔር መንግስት ውስጥ ደግሞ እየሰራን ወንጌልን እየሰራን እያለ እግዚአብሔር አላሳፈረንም። ያገለገልን ነው። ብዙ የእግር መንገድ ይሄዳል ፓስተርን። ያው ብዙ ጊዜ ስንሄድ እኔ ይዤው ነው የምንሄደው እና ብዙ ብቻውን መሄድ ብዙ ጊዜ አይችልም። ስለዚህ እግዚአብሔር አምላክ ይባረክ። እግዚአብሔር መልካም አድርጎልናል። እግዚአብሔር ይባርካችሁ። ጌታ ይባርካችሁ። ለዚህ ነገር እጃችሁን ያበረታችሁ ሁሉ የሰማይ አምላክ እግዚአብሔር ይባርካችሁ። አሁን ግን ያው በመኪና እየሄድን ብዙዎችን እንጎበኛለን፣ ሄደን እንጠይቃለን። በፈለግነው ሰዓት ተነስተን መሄድ እንችላለን። ስለዚህ እግዚአብሔርን አመስግኑልን። ያረጋችሁ ሁሉ እግዚአብሔር ይባርካችሁ። ተባረኩ። እቺን መጽሐፍ እጅግ በጣም የምወዳት ሁለተኛ ልጄ ናት። አንደኛ መጽሐፌን ከስምንት ዓመት በፊት ነው የጻፍኩት። እቺ ከሶስት ዓመት በፊት ያሳተምኳት መጽሐፍ ናት። አሁን የለችም። ነገር ግን ለፓስተርዬ ይህንን መጽሐፍ በጌታ ፍቅር መስጠት ስለምፈልግ እውነት ይህንን መጽሐፍ ስሰጥ እኛ ምንም ነን
ኢየሱስ ጌታ ነው። አሜን። የከበረ ነገር በእኛ አልፎ የሚሰራ እግዚአብሔር አምላክ የተባረከ ይሁን። አሜን። ስጦታው ላይ የሚሉትን 3 ጥቅሶች ብቻ አንብቤ ለፓስተር እሰጣለሁ። የምሰጠው ምን ተስፋዬን ተክሉ ተመስገንን አባይ ነው። የጌታ ባሪያው ታሙን እህት ምህረት ወክዬ ይሄ ላንተ ማስተዋሻ ነው። ደግሞ ብዙ መጻፎች ካንተ ውስጥ ቢወለዱስ ምን አለ? እንዲወለዱ ኢየሱስ ክርስቶስ ጌታ። ምናልባት መግቢያውን ለነሱ አንብብ ያለው ነገር ግን አሁን ሰዓት ስለሌለን አላነብም። አንተ ራስህ ፓስተር እየታነበዋለህ። ስለዚህ ኤዱዬ ወደዚህ ተመጣና ኤዱ ተሰጥልናለች። በጣም ወደው መጻፊ ነው። እዚህ መጻፍ ላይ ራሱ መጀመሪያ አንተን የሰጡት ሰው በሳይንስና ቴክኖሎጂ ሚኒስቴር የአካዳሚክና የምርምር ጉዳዮች ዳይሬክቶሪ ዳይሬክተር ነበሩ ከ3 አመት በፊት። እግዚአብሔር ሁለት ትርከን አሳደጋቸው። ከዛ የሳይንስና ቴክኖሎጂ ሚኒስቴር ዴታ ሆኑ። አሁን ደግሞ የጠቅላይ ሚኒስቴር ጽህፈት ቤት ኃላፊ ሆነዋል። ኢየሱስ ጌታ። ይሄንንም ስነግራችሁ ለሌላ ሳይሆን እግዚአብሔር እንዴት እንዲያከብር ያውቃል። አሜን። መንገዱ ዘወርዋራ ነው። አንገት የደፋችሁ ቀና በሉ። አሜን። እንደ ዮሴፍ መታሰብ ይሆንላችሁ። አሜን። ጧት እስር ቤት ብትሆኑ እዱዬ በቃሉ እግዚአብሔር በሄዱ አልፎ እንደተናገረን ከሰዓት ባይ ሚኒስተር ትሆናላችሁ። አሜን። ፓስተርዬ ወደዚህና አጨብጭቡና ተቀበሉ። በጣም እንወድሃለን። ይሄንን ስለ እኔም አባይንም ሚሚዬም እህታችን ምህረትም ወንጌላዊ ተክሉ ከጎንህ ነን በአገልግሎት ካሁን በኋላ በየትኛውም መንገድ እግዚአብሔር ይረዳናል። እንወድሃለን። አሜን።